ሰላም ዩቲዩብ ቤተሰቦች እንዴት ናችሁ? ዛሬ ለየት ባለ ቪዲዮ ነው የመጣሁት። እሱ ምንድነው በተለያዩ ዘመኑ የቴክኖሎጂ ዘመን ነው እንደመሆኑ መጠን በተለያየ ቦታ በስራ ቦታችን በቤታችን ስልክ እንጠቀማለን፣ እንዲሁም ኮምፒውተሮች እንጠቀማለን። ስለዚህ እነዚህ ሲበላሹብን እንዴት መጠገን እንችላለን የሚለው ነው። መጀመሪያ ሁለት አይነት ፕሮብሌሞች አሉ በስልክም ሆነ በኮምፒውተር፣ የሶፍትዌር ችግርና የሃርድዌር ችግር ብለን እንለያቸዋለን። ስለዚህ ዛሬ ስለ ሃርድዌር ነው፣ በሚቀጥለው ደግሞ ስለ ሶፍትዌር እንማራለን ማለት ነው። ስለዚህ መጀመሪያ ጊዜ አንድ ስልክ ሲበላሽ ወይም ኮምፒውተር ሲበላሽ ምንድነው የምናደርገው? ቴስት እናደርጋለን። ቴስቲንግ፣ ከዛ ትራብል ሹት እናደርጋለን፣ ከዛ አይደንቲፋይ እናደርጋለን። አይደንቲፋይ ካደረግነው በኋላ ደግሞ ምን እናደርጋለን? ሪፔር እናደርገዋለን ማለት ነው። ስለዚህ እነዚህን መመሪያዎች ይዘን በተለያየ ሁኔታ የተበላሸብንን ስልክ ወይንም ኮምፒውተር እንጠግናለን ማለት ነው። ስለዚህ ይሄንን ለማድረግ የሚያስፈልጉ የተለያዩ እቃዎች ያስፈልጉናል። በተለይ ለሶፍትዌር ከሆነ ፈልገው ኦንሊ እንትን ነው ሶፍትዌሮችን ኮምፒውተር ላይ ኮምፒውተራችን አትሊስት 1 ቴራባይት ሃርድ ድራይቭ ማለት ነው ብዙ ፋይሎችን ስለምንይዝ በሶፍትዌር ከሆነ እንደገና የተለያዩ አፕሊኬሽኖች አሉ፣ ምንጭ ናቸውን በሱ እንመለስበታለን ማለት ነው። ስለዚህ ለዛሬ ግን የሃርድዌር ችግር እንዴት ፋይንድ አውት አድርገን እንዴት እንሰራለን የሚለውን ስለሆነ የመጣውበት ምንድነው መጀመሪያ ለሪፔር ለማድረግ የሚያስፈልጉንን እቃዎች ሁሉንም እናዘጋጃለን ማለት ነው። ከዚህ ውስጥ አንደኛ ይሄ ዲሲ ይባላል። ዲሲ ፓወር ሰፕላይ ምንድነው? የስልኩን የሚሰራ ወይም የማይሰራ መሆኑን ለማወቅ ይረዳናል ማለት ነው። እዚህ ላይ እንደምታዩት ምንድነው ይሄ ዲሲ ፓወር ሰፕላይ ይባላል። ይሄ ምንድነው የምንጠቀምበት? ኤሲ ወይም ከውጭ የምናገኘውን የኤሌክትሪክ ኃይል እና ዲሲ የምናገኘውን ኃይል ኮኔክት ለማድረግ ይጠቅመናል። እንደገና ደግሞ ዴድ የሆነ ፎን ስልኩ ዴድ ከሆነ ጭራሽ ዴድ ከሆነ ልናውቅበት የምንችለው ምን ማለት ነው? ይሄ ነው ማለት ነው። እስከ 30 የሚሆናለው ይሄኛው ቮልቴጅ ነው፣ ይሄኛው አምፔር ነው። ዴድ የሆነን ስልክ በዚህ ነው ምን እዚህ ጋር እንደምታዩት ሁለት ኔጌቲቭ እና ፖዚቲቭ ከረንት አለው ማለት ነው። ኔጌቲቭን ጥቁሩ ኔጌቲቭ ነው፣ ይሄኛው ፖዚቲቭ ነው። ስልኩ ላይ እናገናኝና እዚህ ጋር ያለውን ችግር የስልኩን ችግር ይነግረናል። ይሄ ምንድነው? ዲሲ ፓወር ሰፕላይ ይባላል። ይሄ በጣም ጠቃሚ መሳሪያ ነው። ይሄኛው ደግሞ መልቲሜትር ነው። ለመጠቀም ከ3.7 እስከ 4 ኮንቲኒቲን ለመለካት እንጠቀምበታለን። which is ይሄኛው በጣም ቬሪ ኢምፖርታንት በጣም አስፈላጊ መሳሪያ ነው። ይሄም ይጠቅማል ማለት ነው። ሶፋር እንግዲህ ኮምፒውተር የግድ ነው ያስፈልገናል፣ በተለይ ደግሞ ሶፍትዌር ችግር ከሆነ ማለት ነው። ይሄኛው ደግሞ ምን ይባላል? ብሎወር ይባላል። ስልኩ ለምሳሌ ከአይፎን ሆነ ወይም አንድሮይድ ፎን ከሆኑ ከሳምሰንግ ለምሳሌ ቢሆን ከሳምሰንግ 5 ወደዚህ ያሉ ስልኮች ባትሪያቸው አይወጣም እንደምታውቁት። ስለዚህ ይህንን ብሎወር እንጠቀማለን ማለት ነው ባትሪውን ለማውጣት። ከዛ እንደምታዩት ድምጽ ይሰማችኋል። ለምንድነው? ማሞቂያ ማለት ነው። ኖት 5 ነው ይሄ ስልክ። ይሄንን ስልክ ባትሪው እንዲሁ ዝም ብሎ ስለማይወጣ እዚህ ጋር እንደዚህ አሙቀን ነው ባትሪውን የምናወጣውና ችግር እንትን የሚለው ማለት ነው። ይሄኛው ማሞቂያ ወይም ዲጂታል ብሎወር ይባላል። ሶልደር ለማድረግ ሶልደሪንግ ሊድ ይባላል። እንደገና እቺ ደግሞ ጃምፐር ዋየር ሶልደሪንግ ሊድ እንደገና ይሄኛው ደግሞ ሶልደሪንግ ሊዱን ከተጠቀምን በኋላ እዚህ ጋር ያለችው ምን እናደርጋለን? ለመጥረጊያ እቺን ጫፏን ማለት ነው ሶልደሪንግ ካደረግን በኋላ ለመጥረጊያ እንጠቀምባታለን። ቦርድ ፕሌት ማለት እያንዳንዱን ስልክ ቦርዱን ካወጣን በኋላ እንዳይንቀሳቀስብን እዚህ ጋር አንድ ላይ አድርገን ቁጭ አድርገን እንዳይንቀሳቀስ ማለት ነው ስንሰራ የሚጠቅመን ይሄ ቦርድ ፕሌት ይባላል። ይሄ ደግሞ የተለያዩ መፈታቻዎች ናቸው እያንዳንዳቸው እዚህ እንደምታዩት። እነዚህን ለምንድን ነው የምጠቀምባቸው? የተለያዩ ስልኮች የተለያየ ዲዛይን ስላላቸው እያንዳንዱ ይሄ ሁሉ ለእያንዳንዱ ስልክ ወይንም ኮምፒውተር መጠገኛ የምጠቀምበት ነው ማለት ነው። እቺ ናት ዋናዋ። እቺን
እቺ አንድ ነች ከዛ እነዚህን እየቀያየርኩኝ እዚህ በዚች ተጠቀማለሁ ማለት ነው ሌላ ደግሞ ምንድነው ሶልደሪንግ ፔስት እቺ ደግሞ በጣም ጠቃሚ ናት እቺ ምን ትባላለች ጃምፐር ዋየር ትባላለች ምንድነው የተቆረጠ መስመር ካለ በዚች ነው የምናስተላልፈው የምናገናኘው የምናያይዘው ማለት ነው የተቆረጠው መስመር ወይም ዲስኮንቲኒቲ ወይም ኦፕን ላይን ከሆነ በዚህ ነው ማለት ነው የምናያይዝና እንዲሰራ የምናደርግ ትባላለች ቲነር ትባላለች ቲነር ማለት ስልኩ ሲቋሽሽ ማጽጃ ማለት ነው የተለያዩ የክሊኒንግ ማቴሪያልስ ወይም የማጽጃ እንትኖች አሉ እነዚህ እንደምታዩቸው ያንዳንዱ ለማጽጃ የሚጠቀምበት ነው ማለት ነው እኛው ደግሞ ዲሶልደሪንግ ይባላል ዲሶልደሪንግ ማለት ይሄኛውን አውጥተን ምንድነው የምናደርገው ይሄንን ዲሶልደር እንትን ሶልድ የሆነውን ወይም የተጣበቀውን በዚህ ሶልደር ያደረግነው ዲሶልደር እናደርገዋለን ማለት ነው በዚህ ይሄ እያንዳንዱን ዲሶልደር ያደርግልናል እንደዚህ ያደርገ ይመጣል ማለት ነው ወደ ውስጥ እዚጋችን እንደምታዩት ምንድናት ግራውንድ ነው የምትባለው ኤኒ ኤሌክትሪክ ሾክ ቢነሳ እቺና ስልኳ ጋር አገናኝተን ያው ግራውንድ ለማድረግ ማለት ነው በኃይል የሚመጣው ኤሌክትሪክ እንዲቀዘቅዝ ማድረጊያ ናት ያው ይሄ ሴፍቲ ሩል ነው ምን ጊዜም ከተለያየ እንትን ጋር ምንሰራ ከሆነ ሴፍቲ ራሳችንን መጠበቅ አለብን ማለት ነው ይሄ ለጥንቃቄ የሚረዳን መሳሪያ ነው እንደገና ደግሞ ያው እዚህ ጋር ቅድም ያላሳየዋችሁ የተለያዩ መፈታቻዎች አሉ እነዚህን ሁሉ ተጠቅማለሁ ማለት ነው ሶፋር እንግዲህ እነዚህን እየሰራን ስንሄድ እናያቸዋለን ማለት ነው እነዚህ ናቸው አሁን ሴልፎንን ወይም ኮምፒውተርን ሪፔር ለማድረግ የምንጠቀምባቸው መሳሪያዎች በአጠቃላይ እነዚህ ናቸው መጀመሪያ ችግሩን ካወቀን ከዛ ያለውን ስቴፕ እንዴት እንደምንሰራው ቀላል ነው ማለት ነው ምክንያቱም መጀመሪያ ችግሩን ማወቅ አለብን ይሄን ሶፋር ለዛሬ ያዘጋጀሁት ቪዲዮ ይሄ ነው በሚቀጥለው ቪዲዮ እንዴት እንሰራለን ስልክ እንዴት እንጠግናለን ኮምፒውተር እንዴት እንጠግናለን የተለያዩ ስልኮችን ሶፋር ይሄንን ይመስላል እንግዲህ ተከታተሉኝ ተከታታይ የሆነ ቪዲዮ እለቅላችኋለሁ እንዴት ስልኩን እንደምንሰራው ማለት ነው ስቴይ ቱን ታንክ ዩ ስላዳመጣችሁኝ በጣም አመሰግናለሁ